በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ በእግዚአብሔር ፈቃድ የምናየው መዝሙር 41ን ነው። ፍርሃትን ያሸነፈ ጥማት ብለን ርዕስ ልንሰጠው እንችላለን። ፍርሃትን ያሸነፈ ጥማት። ክፍሉን በጸሎት መንፈስ ሆነን እናነባዋለን። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ እደርሳለሁ? የአምላክንስ ፊት መቼ አያለሁ? ዘወትር አምላክህ ወዴት ነው ሲሉኝ እንባዬ በቀንና በሌሊት ምግብ ሆነኝ። ይህን ሳስብ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ እገባለሁና በዓል የሚያደርጉ ሰዎች የደስታና የምስጋና ቃል አሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። አምላኬ ሆይ ነፍሴ በእኔ ውስጥ ታወከች። ስለዚህ በዮርዳኖስ ምድር በአርሞኒየምም በታናሹ ተራራ አስብሃለሁ። በፏፏቴ ድምፅ ቀላይ ቀላይን ትጠራታለች። ማዕበልህና ሞገድህ ሁሉ በላይ ያለፈ። እግዚአብሔር በቀን ቸርነቱን ያዛል፣ በሌሊትም ዝማሬው በእኔ ዘንድ ይሆናል። የእኔ ስዕለት ለሕይወቴ አምላክ ነው። እግዚአብሔርን አንተ መጠጊያዬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ እለዋለሁ። ጠላቶቼ ሁል ጊዜ አምላክህ ወዴት ነው ባሉኝ ጊዜ አጥንቶቼን እየቀለጣጠሙ ሰደቡኝ። ነፍሴ ሆይ ለምን ታዝኛለሽ? ለምን እስታወቂኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። እናመሰግንሃለን ቅዱስ የዘመናት አምላክ እግዚአብሔር፣ መለወጥ ሳያገኝህ በክብር በጌትነት በዙፋን በችሎታ በክብረት ያለህ ጌታ ከፍ ከፍ እናደርግሃለን። ጊዜውን የሰጠህን ሰዓቱን የፈረድክልን ጌታ፣ ድምፅህን ከአርያም የላክልን ከህሊናችን በላይ ከሁኔታዎች በላይ የሆንክ አምላክ እናመሰግንሃለን። አንተ ቅዱስ ነህ፣ አንተ ንጹህ ነህ። ዘይተ አክባሪ ቅብአት ነጻ አውጪ ነው። በእውነት እናመሰግንሃለን። ለባሪያዎች የቃልህን ደጅ ክፈትልን፣ ማስተዋልን አንተን ማወቅን ጨምርልን። ሕይወታችን በበረከት የተባረከ ዘመናችንም ደግሞ በስምህ የከበረ ይሆን። ጌታ ሆይ እኛ ባሪያዎችህ ደግሞ በፊትህ አለንና ለዳዊት ይህንን ቅኔ የነፍስ ጩኸት የሰጠህ አምላክ ለእኛ ደግሞ ትርጓሚውን መጽናናቱን እንድሰጠን እንማጸንሃለን። ጌታዊ ይህንን ቃል የሚሰሙ ሁሉ ከሚሰሙት ቃል የተነሳ የተባረኩ፣ ሕይወታቸው የተፈወሰ፣ ጓዳቸው የተባረከ ይሁን። በመውጣት በመግባታቸው ሁሉ አንተ ከእነርሱ ጋር አሁን። እኛም ባሪያዎችህንም እንደሚጠፉ ሕፃናት እጆቻችንን ይዘህ ምራን። ለራሳችን አትተወን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። እርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ፍርሃትን ያሸነፈ ጥማት። የምንኖርበት ዓለም ብዙ ፍርሃቶችን የሚያስተናግድ ዓለም ነው። የምንኖርበት ዓለም ተገቢ ፍርሃቶችና ተገቢ ያልሆኑ ፍርሃቶች ያሉበትም ዓለም ነው። በመጽሐፍ የእውቀት መነሻ የጥበብ ሀሌታ ሆኖ የተጠቀሰው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። ሰው እግዚአብሔርን በመውደድ አይደለም እግዚአብሔርን የሚፈራው።
እግዚአብሔርን በመፍራት እግዚአብሔርን ይወዳል። እግዚአብሔርን መፍራት እግዚአብሔርን የማፍቀር መነሻ ነው። እግዚአብሔርን በመፍራት መንፈሳዊ ጉዞዎች ስላልተጀመሩ እግዚአብሔርን ወደ መውደድ ሊያደርሱን አልቻሉም። ፍቅር የምንለው ቅዱሱን ፍርሃት ብዙ ጊዜ ያስጥለናል። ስለዚህ የጥበብ ሀሌታው የመንፈሳዊ ሕይወት የመጀመሪያ ዱካው ፈሪሃ እግዚአብሔር ነው። በዓለም ላይ ከሚያስፈልጉ ተገቢ ፍርሃቶች አንዱ ፈሪሃ እግዚአብሔር ነው። እግዚአብሔርን ከማይፈሩ ሰዎች ጋር ለምንጀምረው ለማንኛውም ግንኙነት ዋስትና የለንም። እግዚአብሔርን የማይፈሩ ሰዎች በዘመናችን ከሚያጋጥሙን የዱር አራዊቶች በጥቂት ነው የሚለዩት። ሰው ፈሪሃ እግዚአብሔር ከሌለው የማያደርገው ነገር የለም። ሰው ፈሪሃ እግዚአብሔር ከሌለው በግፍ የሚወዳደር ፍጡር ነው የሚሆነው። ዛሬ በምድር ላይ የምናየው የግፍ ካብ ነው፣ የግፍ ህንፃ ነው የምናየው። አንድ ክፉ ሲሰማ የእኔ ደግሞ የበለጠ ነው ብሎ አንድ ያሰማናል። ፈሪሃ እግዚአብሔር ለተቀደሱ ግንኙነቶች፣ ፈሪሃ እግዚአብሔር እድሜ ላላቸው ህብረቶች ወሳኝ ነው። ስለዚህ በምድር ላይ ከሚያስፈልጉ ፍርሃቶች አንዱ ፈሪሃ እግዚአብሔር ነው። ሰው የስነ ልቡና መቃወስ ሲደርስበት በጣም ፈሪ ይሆናል ወይ ደግሞ በጣም ደፋር ይሆናል። አንድ የስነ ልቡና መቃወስ አንድ ጽንፍ ላይ መለጠፍ ነው። ከመጠን በላይ የሆነ ፍርሃት፣ ከመጠን በላይ የሆነ ድፍረት፣ እነኚህ ሁለቱም የአእምሮ መቃወስ ችግሮች ናቸው። ሰው በምድር ላይ ሲኖር ሕግን ይፈራል። ሰው በምድር ላይ ሲኖር መንግስትን ይፈራል። ሰው በምድር ላይ ሲኖር ተገቢ ያልሆኑ ነገሮችን ይፈራል። ይሄ ፍርሃት የጤንነት መለኪያ ነው። ወንጀልን መፍራት የጤንነት መለኪያ ነው። ሕግን መፍራት የጤንነት መለኪያ ነው። ይሄ ፍርሃት ከሌለ ሰው በአእምሮ መቃወስ ውስጥ ነው ያለው። ስለዚህ ተገቢ ፍርሃቶች አሉ። ስነ ስርዓትን አክብሮ መኖር በቤተ ክርስቲያን ሊሆን ይችላል፣ በሀገር ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በማህበረሰብ መካከል ሊሆን ይችላል። ስነ ስርዓትን አክብሮ መኖር፣ ህግን አክብሮ መኖር አንዱ የአእምሮ ጤንነት ማሳያ ነው። ስለዚህ የምንኖርበት ዓለም የተገቢ ፍርሃት ዓለምና ተገቢ ያልሆኑ ፍርሃቶች ደግሞ የሚመጡበት ዓለም ነው። ተገቢ ካልሆኑ ፍርሃቶች አንዱ ምንድን ነው? ይሉኝታ፣ ይሉኛል፣ እንዲህ ቢሉኝስ። ይሉኝታ፣ ይሉኝታን የሚወልደው ምን ይመስላችኋል? እግዚአብሔርን መፍራት ሰውን በመፍራት ሲተካ ነው ይሉኝታ የሚመጣ። የይሉኝታ መነሻው ፈሪሃ እግዚአብሔር በፈሪሃ ሰብ ሲተካ ይሉኝታ ይጀምረናል። ሰዎችን በመፍራት የምንኖረው መልካምነት ወደ ተሟላ ቅድስና አያደርሰንም። ለምን ስንል ሰዎችን በመፍራት የተመሰረተ ቅድስና የሰዎቹ እይታ እስካለ ድረስ የሚቀጥል ነው። እኛ በአብዛኛው የምንኖረው ከራሳችን ጋር ነው። በአብዛኛው የምንኖረው ከእግዚአብሔር ጋር ነው። ያለማቋረጥ መልካም የምንሆነው ከይሉኝታ ስንላቀቅ ነው። ይሉኝታ እግዚአብሔር ምን አለ
የሚለውን ስናቆም ሰዎች ምን አሉ ወደሚል ስርዓት ውስጥ ይከተናል። ሁሉም ላይሆን ይችላል። አንዳንድ ሰዎች የሚኖሩት ለማለት ነው። የትኛውም ደግ ጉዟችሁ፣ የትኛውም የቀና ዓላማችሁ የሚባለው አለ ከመባል እናንተ ብቻ አይደላችሁም፣ ኢየሱስ ክርስቶስም ነጻ አልነበረም። ለዚህ ነው ሰዎች የሰው ልጅ ማን ይሉታል ያለው። ከማለት አያርፉማ። እኛ አንድ ይሆናል የተባል ነው። እሱ ብዙ ተብሏል። ኤልያስ ነው ይሉሃል፣ ኤርሚያስ ነው ይሉሃል፣ እንደገና ደግሞ ማን ነው ዮሐንስ ነው ይሉሃል፣ ነቢዩ ነው ይሉሃል። ስለዚህ ነቢዩ ብዙ ደግሞ አሉ፣ ብዙ ነቢያቶች አሉ። ብዙ ነው የተባለው። ጌታ የሚባለውን ለመስማት ድፍረት ነበረው። የምንባለውን ለመስማት ድፍረት ያስፈልገናል። ሰዎች ቅዱስ ቢሏችሁ ቅዱስ አትሆኑ፣ እርኩስ ቢሏችሁም እርኩስ አትሆኑ። የምትሆኑት የሆናችሁትን ነው። የሰው ራእይ አያጸድቅም፣ ኤክሱም አያስኮን ነው። እግዚአብሔር ያለም ብቻ ይጸናል። እግዚአብሔር ይመስገን። እግዚአብሔር ደግሞ እንደ ሰው አይለንም። በዚህ በኦሮምኛ አንድ ተረት አለ። እናት እውር ልጇን ብርሃኔ፣ ሽባ ልጇን መለሎዬ ትለዋለች የሚል ነው። ለእናት እውርነቷ አይታያትም፣ ለእናት ሽባነቷ አይታያትም። ሽባነቱ ለእሷ መለሎ ነው። እግዚአብሔር አሟልቶ የሚያነበን ነው እንጂ እግዚአብሔር የእኛን የህይወት ኑሮ የእኛን የህይወት አቋም በሳቱ ሰነው በንጉሱ ሰነው እያለ አያርመው። እግዚአብሔር እንዲህ ቢቆጣጠር እንኳን ሰው አይደለም፣ ግዙፉ ሰማይ እንኳን በፊቱ ንጹህ አይደለም። እሱ እንኳን ቀን አለው። አዎ ሰዎች የሚሉንን የምንሽረው እግዚአብሔር ባለን ነው። እግዚአብሔር ምን አለ? ደካማው እኔ ብርቱ ነኝ ይበል። ደካሞች ልትሆኑ ትችላላችሁ። ይሄንን ከመገንዘብ በላይም እግዚአብሔር ከእናንተ አይጠብቅም። ግን ብርቱ ነኝ ማለት ያስፈልጋል። በማን? በጌታ። ፉከራ ታውቃላችሁ፣ መቼም ሽለላ ታውቃላችሁ። ፉከራና ሽለላ እየተንጎራደዱ በጠላት ላይ ያለንን ስሜት ማስተጋባት ነው። ስለዚህ አንድ ነቢይ በመሸለል ሳይሆን በመውደቅ ፎከረ። ጠላቴ ሆይ ደስ አይበልሽ፣ በወድቅ እነሳለሁ፣ በጨለማን ብቀመጥ እግዚአብሔር ብርሃን ይሆንልኛል። የመጀመሪያው ሽለላ ሊሆን ይችላል ወድቆ መፎከር። ለምን? እግዚአብሔር ትንሣኤ ነው። እግዚአብሔር ይመስገን። አዎ እግዚአብሔር ምን አለ ስንል ከይሉንታ እንላቀቃለን። ወገኖቼ የመንግስታት እስር ቤቶች ሁሉን አያሳትፉ። ውስን ሰዎችን ነው የሚያሳትፉት። እንደው አንተ እንግዲህ እስር ቤት ገባ፣ እንደው አንተ እንግዲህ ወህኒ ብገባስ እያለ አንዱ ሲፎክር፣ እኔን አትግደለኝ በዘመድም ቢሆን አስገባሃለሁ አለ። እስር ቤት እንዲሁ አይገባም ወገኖቼ፣ እንዲሁ አይገባም። መግባት ተፈልጎም አይገባም። 40 ዓመት የታሰሩ ሰዎች ሲፈቱ አንወጣም ይላሉ። በግድ ነው የሚወጡት ተገፍተው። መታሰር ቢፈልጉም እንኳ አይፈቀድላቸውም ጊዜው ካለቀ። የሰው ልጅ ግን በአብዛኛው የታሰረበት እስር ቤት አለ፣ ይሉንታ፣ የማይታየው እስር ቤት። ወገኖቼ በህይወት ዘመን ላይ ራስን ከሰው እንደመፈለግ አድካሚ ነገር የለም። ይሉኝታ
ራስን ከሰው መፈለግ ነው። ስለኛ የተሟላ መረጃ መናገኘው ከእግዚአብሔር ቃል ብቻ ነው። ሰዎች ወይ በጣም ቀድሰው ወይ ደግሞ በጣም አርክሰው ነው የሚናገሩት። ቀዳማዊ ኃይለ ሥላሴ ይባላል። ድሬዳዋ ላይ ሄደው አንድ ሊቅ መናፍቅ ናቸው ተብሎ ተከሰሱ። ክሱ ስለመጣ በጉባኤ መታየት ጀመረ። ሲያዩ ሰውየው ምንም ጥፋት የለባቸው፣ ከሳሾቻቸው ግን የሚናገሩት ለጆሮ የሚዘገንን ነገር ነው። ከዛ መጨረሻ ተነሱና ምን አሉ? ዓለም ቅንዓቱን ሃይማኖት ያለብሳታል አሉ። አዎ ዓለም ቅንዓቱን ሃይማኖት ያለብሳታል። ዛሬ የሃይማኖት ካባ የለበሱ ነገሮች በሙሉ ሲፈተሹ በአብዛኛው ውስጣቸው ቅንዓት ነው ያለው፣ ስጋዊ ምሬት ነው ያለው። ይሉኝታ ትልቅ እስር ቤት ነው፣ የማይታይ እስር ቤት ነው። አዎ በዓለም ላይ ተገቢ ፍርሃቶች አሉ፣ ተገቢ ደግሞ ያልሆኑ ፍርሃቶች አሉ። በዚህ ክፍል ላይ የምናየው ዋላ የተጠቀሰችበት ፍርሃትን ድል የነሳው ጥማት ከይሉኝታ መከራን ከመሰቀቅ ያለፈ ፍቅርን የሚያመለክተው አንድ በጣም ተጫዋች የሆኑ ቄስ ናቸው። እና መሀላችን አንድ ሰው አለ፣ በጣም ገዘፍ ያለ ሰው ነው። እየተወራወረን ነው የምንጨዋወተው። መጨረሻ ላይ በጣም ጨነቀው እና እኔ ልነሳላችሁ ላይ ልጅ ተቀመጥ፣ ጋራ ካልተሻገሩማ ፍቅር በምን ይለካል አሉ። ከዛ በኋላ አንድ ነገር ወሰድኩኝ፣ ፍቅር ተራራ ካላለፈ ፍቅር መሆኑ በምን ይታወቃል? በመካከል ላይ ብዙ ተራራዎች አሉ፣ የማያደማምጡ ተራራዎች፣ የማያስተያዩ ተራራዎች፣ የማያገናኙ ተራራዎች። እነሱን ካላለፈ ፍቅር በምን ይታወቃል? ፍቅር ሁል ጊዜም በመፈተን ነው ፍቅርነቱ የሚታወቀው። አንዳንድ መከራዎች፣ አንዳንድ ትግሎች እግዚአብሔር ፍቅራችንን የሚያረጋግጥባቸው ሊሆኑ ይችላሉ። የፍቅር ፈተናዎቻችንን ስናልፍ የሚነሱ ፈተናዎች አሉ፣ የሚርቁ ፈተናዎች አሉ። ከሌሎች ጋር የበላ የጠጣ ሰው ነው አንድ ሰው። ግን ድሃ ወንድም ነበረው፣ ምንም የሌለው በጣም ችግረኛ፣ በጣም ምስኪን። ከሌሎች ጋር እያረደ ሲበላ እየቀዳ ሲጠጣ አንድ ቀን አስቦት አያውቅም። ቤቱ እንዲመጣም ፈቃዱ አይደለም። ግን ይሄ የእኩያ ጽዋ ፈራው። ስለዚህ ጓደኞቹን ጠራና አንድ ነገር ላማክራችሁ ነው፣ ሰው በእጅ የጠፋብኝ ምን ላርገው ይላቸዋል። ሁሉም ይህን መስማት አንችልም ብለው ጠፉ። ያንን ወንድሙን ጠራው፣ ያንን ድሃ ያላሰበውን ነገረው። አይዞ ወንድሜ፣ ለእኔ እንደነገር ሌላ ሰው እንዳይሰማ፣ ግድ የለም በአንድ ነገር እንሸፍናለን አለው። አይ ወንድሜ፣ እኔ ፍቅርን ልፈትን ነበር ዛሬ የፈለግኩት፣ ከዚህ ቀን ጀምሮ የቤት ወራሽ አንተ ነህ አለው። ፍቅር የሚፈተንባቸው ጊዜዎች አሉ አሉ። የወዳጆቻችን መከራዎች፣ የወዳጆቻችን የጭንቅ ቀኖች የእኛ ፍቅር የሚለካባቸው ቀኖች ናቸው። እግዚአብሔር እንኳ መልካም ነው የተባለው በመልካሙ ዘመን አይደለም። እግዚአብሔር መልካም ነው በመከራ ቀንም መሸሸጊያ ነው የተባለው። በመከራ ቀን ሁሉም ሰው በሩን ይዘጋል፣ እግዚአብሔር ግን መልካም ነው ሲባል ያስጠጋል። የእግዚአብሔር መልካምነት እንኳ በመከራ ቀን ተገልጧል፣ በመከራ ቀን ተፈትኗል። ወገኖቼ በመከራ ቀን ለሰዎች መከራ እንዳንሆን
በወደቀ ዛፍ ላይ ምሳር እንዳናበዛ ጌታ ይጠብቀን። የዚህን ቀን ፈተናን ይፈራለሁ። በዚህ ቀን ቀልዬ እንዳልገኝ ሁሉ ይሳቀቃለሁ። አታምጣብኝ ይላሉ አንዳንድ ጊዜ። ግን መምጣቱ አይቀርም ወገኖቼ፣ ወዳጆቼ፣ የኔ የምላቸው እንደምወዳቸው ማስባቸው በመከራ ቀን እንዴት ነው ይለን እሱ። እግዚአብሔር እንኳን መልካም ነው የተባለው በዛ ቀን ነው። በዛ ቀን ነው ወገኖቼ። መልካሙ ቀንማ ሁሉ ወዳጅ ነው። ሁሉ ወዳጅ ነው ወገኖቼ። የሰላማዊ ሰልፈኛ ያህል ነው የሚከበን። የመከራ ቀን ግን ወገኖቼ ከመጣባችሁ አትጥሉ። የማንጠሪያ ቀን ነው። ወንፊት ነው። የሚያጣራ ቀን ነው። እግዚአብሔር ይመስገን። እግዚአብሔር የጠለለ ወዳጅ የሚሰጣችሁ ከመከራ ቀን በኋላ ነው። በገጠር ታውቃላችሁ፣ ኃይለኛ ዝናብ ከዘነበ በኋላ ምንጮች ይደፈርሳሉ። ዝናብና ጎርፍ ካለፈ በኋላ እንደገና ኩልል ማለት ይጀምራሉ። አው ኩልል ያሉ አስተሳሰቦችን የምናገኘው ከመከራ ቀን በኋላ ነው። እግዚአብሔር ይመስገን። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ጌታ ዋጋ ባለው ፍቅር ነው የወደደን። ጌታ ሰማይን አስቀምጦ ምድርን ክሶ አይደለም የወደደን፣ ነፍሱን ክሶ ነው። ስለዚህ በዋጋ የወደደን በዋጋ እንድንወደው ይፈልጋል። ደጋግሜ የምነግራችሁ ነገር አለ። ፍቅር ገንዘብ አይቀበልም። ፍቅር ሙገሳ አይቀበልም። ፍቅር የሚቀበለው ራሱን ነው፣ ፍቅርን ነው። ጌታ ፍቅር ሰጥቶናል፣ እንድንወደው ይፈልጋል። እግዚአብሔር መወደድ የማይፈልግ ይመስላችኋል? ያውም እኮ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ልብ ውደደኝ ነው ያለው። ይሄ ወደ ሰው ቢዞር እኛ ምን ሞታለን? ሰውየውም ይሞታል። አይችልም፣ አይቋቋሙም፣ አይቋቋሙም ወገኖች። ሰዎች በነፍስ ኃይል እንኳ ሰውን ሲወዱ እስረኛ ነው የሚያደርጉት። መለወስ አይችልም፣ መለወስ ስልክ ማውራት እንኳ አይችልም። ከባድ ነው። እንደዚህ ተወዶ የሚገኝ ይህን ፍቅር የሚቋቋም እግዚአብሔር ብቻ ነው። ለምን? እሱ ባለመለየት ከኛ ጋር ስለሚኖር። ስለዚህ እግዚአብሔር ፍቅር ይፈልጋል። ግን ለእግዚአብሔር ያለን ፍቅር ዋጋን ለመክፈል የማይፈራ ፍቅር መሆን አለበት። ፍቅር ማለት መገለጫዎች ያሉት ነገር ነው። ከፍቅር መገለጫዎች አንዱ ምንድን ነው? መነጋገር ነው። መነጋገር ነው። ከእግዚአብሔር ጋር ያለን ፍቅር መግለጫው ጸሎት ነው። ጸሎት ማለት ይላሉ ሊቃውንቶቻችን፣ ጸሎት ማለት በሰውና በእግዚአብሔር መካከል ያለች ንግግር ናት። ጸሎት ንግግር ከሆነ ጸሎት ወሬ አይደለም። ጸሎት ሪፖርት አይደለም። ጸሎት የአንድ ወገን ድምፅ አይደለም። እኛ እንናገራለን፣ እግዚአብሔርም ይመልሳል። ውይይት ነው ጸሎት። እኛ ግን ጸሎትን የምንጠቀምበት ሁልጊዜ ለምንድን ነው? ለሪፖርት ነው። እኛ ብቻ ነን የምናወራው። እግዚአብሔር መናገር ሲጀምር ወጥተናል። ሁሉም ሰው ብን ብን እያለ ይወጣል። አንድ የካቶሊክ ቤተክርስቲያን ጳጳስ ናቸው እና ኢትዮጵያ ውስጥ መጥተው ያያሉ፣ ያጠናሉ። ሰዎች ቤተክርስቲያን ውስጥ የሚያደርጉት ነገር ይከታተላሉ። ይጸልዩና ወዲያውኑ እልም ብለው ሲወጡ ያያሉ። 10 ደቂቃ ጸልየው እንደገና እልም ብለው ሲወጡ ያያሉ። እናንተ ኢትዮጵያውያን አሉ፣ 10 ደቂቃ ለእግዚአብሔር ተናገራችሁ፣ ንጉሱ 10 ደቂቃ ሊናገር ሲሌላችሁ ለምንድን ነው የማትሰሙት? 10 ደቂቃ ለምንድን ነው የማትሰጡትም? ጸሎት ንግግር ነው አሉ ወገኖች። ጸሎት ምንድን ነው? ንግግር ነው። የአንድ ወገን ጩኸት፣ የአንድ ወገን ድምፅ አይደለም። ጸሎት
በእግዚአብሔርና በሰው መካከል ያለች ንግግር ናት። ስለዚህ ስንቶቻችንን ከጸለይን በኋላ በጽሞና በእግዚአብሔር ፊት ምንቆይ? ስንቶቻችንን በጸጥታ የምንቆይ? 10 ደቂቃ ጸልየን እንኳን 10 ደቂቃ በጽሞና ምንቆይ? እግዚአብሔር እንዲናገር እድል አልሰጠነው። ስለዚህ ጸሎታችን የተሟላ አይደለም። አዎ ከእግዚአብሔር ጋር ያለን ግንኙነት አንዱ ፍቅራችን የሚገለጸው በጸሎት ባለን ንግግር ነው። ይሄ ብቻ አይደለም፣ ቃሉን በመስማትም ነው። ባጭር ቋንቋ እግዚአብሔር ካልተናገረን እንሞታለን ወገኖቼ። አካላችን ላይ ሞት ይችላል፣ ውስጣችን ግን ይሞታል። ሕያው አካል ሙት መንፈስን ተሸክሞ መኖር አይችልም፣ ይወድቃል። ሕያው መንፈስ ግን ሽባ አካልን መሸከም ይችላል። እግዚአብሔር ይመስገን። እግዚአብሔር ካልተናገረን እንሞታለን ወገኖቼ፣ ሟች ነን። እንኳን እየተናገረ አይደለም፣ ዝም ካለን እንኳ ተናገረ ልንለው ይገባል። የሚያዋሩን ዝም ሲለን እኮ ዝም ሲሉን ይጨንቀናል፣ ግራ ይገባናል፣ የጥፋተኝነት ስሜት ይሰማናል። አንዲት እህት ምን አለች? እግዚአብሔር ዝም ከሚለን በቁጣው እንኳ ቢናገረን ይሻላል። የእግዚአብሔር ዝምታ ከባድ ነው ወገኖች፣ ከባድ ነው። የወዳጅ ዝምታ ከባድ ነው። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ዋላ የውሃ ምንጭን በጣም ነው የምትናፍቀው። ስለዚህ ትጎነጭ ትረካና ልትሄድ ስትል አያስችላት፣ መለየት ያቅታታል። ስለዚህ አሁንም አንድ ትጎነጭና እንደገና ደግሞ ፊቷን ታዞርና አሁንም መልሳ እዛው ጋር። ስለዚህ ዋላ የውሃ ምንጭን ከማፍቀሯ የተነሳ አድራሻዋ የውሃ ምንጭ ነው። አንበሳ ዋላን የሚጠብቃት እርካታው አጠገብ ነው፣ ምንጩ አጠገብ ይጠብቃታል። የሚያገኛት እዚያ ቦታ ስለሆነ ቀና ስትል አንበሳውን ታየዋለች። ለመሸሽ ግን ሙከራ አታደርግም። ምክንያቱስ ለውሃው ካላት ፍቅር የተነሳ የአንበሳ ሁሉና ይረሳታል። ዋላ እንደምትናፍቅ ጌታን ካልናፈቅን ከባድ ነው ወገኖቼ። የውሃው ምንጭ አጠገብ፣ እቃሉ አጠገብ፣ ጸሎት አጠገብ፣ ህብረት አጠገብ የሚጠብቃችሁ አንበሳ አለ። በድር ፈተና የለባችሁም፣ በመንፈሳዊ ህብረት ግን ፈተና አለ። በቤተ ዘመድ ፈተና የለባችሁም፣ በመንፈሳዊ ህብረት ግን ፈተና አለ። ዜና ለመስማት ፈተና የለም፣ ቃሉን ለመስማት ፈተና አለ። ከሰው ጋር በስልክ ለማውራት ፈተና የለም፣ ለመጸለይ ፈተና አለ። ለምን? እርካታችሁ አጠገብ የሚጠብቃችሁ ጠላት አለ። ወደ እግዚአብሔር ቤት ስትመጡ ቃሉን ስታነሱ የሚቃወሟችሁ አሉ። በብዙ ነገር የሚደግፏችሁ ቃሉ ላይ ሲደርስ ይቃወሟችኋል። በጌታ ቀኝና ግራ የተሰቀሉ ሁለት ወንበዴዎች በህይወት ዘመናቸው ያልተስማሙበት ርዕስ የለም። እንግደል በሚል ርዕስ ተስማምተዋል፣ እንዳን በሚል ርዕስ ግን ተለያዩ። ጌታ ይለያል፣ ክርስቶስ ይለያል። በህይወት ዘመናቸው ለመግደል የተስማሙ ሰዎችን ለመዳን ይለያያሉ። ክርስቶስ ልዩነት ነው። ስለዚህ ጌታን ስንከተል፣ እሱን ስናገለግል፣ ስንጸልይ፣ ከጥማታችን ስንረካ፣ ወደ ቤቱ ስንገሰግስ የጠላት ህልውና እስኪረሳን ድረስ ሊሆን ይገባዋል። ፍርሃትን ያላሸነፈ ጥማት ጌታን አያገኝም ወገኖቼ። ዛሬ ሰይፍ አልተመዘዘም፣ የወሬ ሰይፍ ነው ያለው። እሱም ቢሆን እየበረደ ነው ያለው። ሰዎች ዛሬ ምን ታምናላችሁ ማለት ትተው
ምን ትኖራላችሁ እያሉ ነው ያሉት። አሁን አድጎ የህይወት ክርክር ነው ያለው። ታዲያ መጽሐፍ ቅዱስ ከያዛችሁ ለምን አትለወጡ ነው የሚሉት። አድጓል ጥያቄው። እነሱ የሚጠይቁንን ደግሞ ቃሉ የሚጠይቀን ነው። በነፃነት ዘመን እግዚአብሔርን ካላመለክን በመከራ ዘመን ምን ልንሆን ነው ወገኖች? ምን ልንሆን ነው? ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። የኔ ጥማት ያንበሳን ህልውና ያስረሳኛል። ልብ አድርጉ ወገኖቼ፣ እንደ ዳዊት ከዘመራችሁ እንደ ሜልኮል የሚያሽሟጥጧችሁ ይነሳሉ። እሱን እስኪያስረሳችሁ ድረስ መዘመር እሱን እስኪያስረሳችሁ መዘመር ይሉኝታን እስኪያስረሳችሁ መዘመር የያዝነው ወንጌል የኮንትሮባንድ ዕቃ አይደለም። ተሽሎክሎከን የምንይዘው ነገር አይደለም ወገኖቼ። በግልጽ ተናግረን የእግዚአብሔርን ቃል ልማር ነው የሚሄደው። እግዚአብሔር ይመስገን። እሱም አላፈረብን እንኳን እኛ በእሱ ልናፍር። ፍርሃት ቦታ ተለዋውጧል። ስለዚህ ቦታ ቦታው ማስቀመጥ አለብን። የሚያፍርብን ጌታ ኮርቶብናል። በሚያኮራው ጌታ ደግሞ አፍረናል። ለዚህ ነው ጌታ በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔ የሚያፍር ምን ማለት ይመስላችኋል? ዘማዊና ኃጢአተኛው ትውልድ በእኔ ንጽህና ፊት መሸማቀቅ ነበረበት። እናንተ ግን በዘማዊና በተጠያቂ ትውልድ መካከል እንዴት በእኔ በንጹህ ታፍራላችሁ? እኮ ነው በደህና ፊት አይደለም ያፈርንበት። የአምልኮ ዘማ በሆነ ትውልድ መካከል ራሱን በጦር በወጋ ትውልድ መካከል ነው በጌታ ያፈር ነው። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። መናፈቅ ምንድን ነው? ብርቱ ጥማት ነው። ብርቱ ጥማት ነው። ናፍቆት ወገኖች የነፍስ ረሃብ ነው። ያዝላል። ናፍቆት ያዝላል። ናፍቆት ያደክማል። ናፍቆት ያስለቅሳል። ናፍቆት እጅ ያሰጣል። ናፍቆት መልሱን ካላገኘ ተደልሎ አያርፍም። ጌታን እንደዚህ መናፈቅ አለብን። የሚናፈቅ አምላክ ስለሆነ ነው መንግስት ትምጣ እያልን የምንጸልየው። ምክንያቱም የእሱ መንግስት ካልመጣ በስተቀር የሚለዋወጡ ስርዓቶች የማይመልሱት ጥያቄ አለ በዓለም ላይ። ከስርዓቶች በላይ የሆነ የህይወት ጥያቄ አለ በዓለም ላይ። ያንን የሚመልስ እግዚአብሔር ብቻ ነው ወገኖቼ። ለዚህ አምላክ መጠማት አለን፣ ናፍቆት አለን። ይሄ ናፍቆታችንስ የአንበሳውን የሰባሪውን ህልውና እስኪያስንቀን ድረስ ከፍ ብሎብናል። በጣም የምትወዷቸው ሰዎች አጠገብ በጣም የሚጠሏቸው ሰዎች አሉ። እነሱን መውደዳችሁ የሚታወቀው ያንን ጥሳችሁ ስትሄዱ ነው። ፍቅራችሁ ጥላቻን ካላስረሳችሁ ፍቅር አይደለም። የወዳጃችሁ ፍቅር በዙሪያ ያለውን የጠላቶች ጥላቻ ሊያስረሳችሁ ይገባል። እግዚአብሔር ይመስገን። በዚህ ቃል እንጸልያለን። አቤቱ አምላካችን ሆይ እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ እናከብርሃለን። አንተ ለእኛ ለባሪያዎች ለልጆች ቃልና ድምፅ ስላለ ተመስገን። ሁሉን የምትችል የእስራኤል አምላክ ሆይ እባክህን አንተን ፍጹም መናፈቅ ይሁንልን። ሕይወታችን በአንተ ላይ ትመስረት። ነገራችን ሁሉ በፊት የተባረከ፣ ነገራችን ሁሉ በፊት የተቀደሰ፣ ፍጻሜው ያማረ ይሁንልን። ይህንን ዓመት ይህንን ዘመን የመጠማት ዘመን አድርግልን። አንተን የማየት የመርካት ዓመት አድርግልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።